ሰላም ሰላም፣ ጤና ይስጥልን። ከኢትዮ ፕሮግራሚንግ ዩቲዩብ ቻነል ነው። እዚህ ላይ የምናየው በዚህ ቱቶሪያል የምናየው ኮንትሮል ስትራክቸር የሚባል አለ። ከኮንትሮል ስትራክቸር ውስጥ ኮንዲሽናል ስቴትመንቶች አሉ፣ እንደዚሁም ደግሞ ሉፕ የሚባሉ አሉ። እዚህ ላይ ግን ኢፍ ኮንዲሽን የሚባል አለ፣ አንዱ የስትራክቸር አይነት ነው። ኢፍ ኮንዲሽን ለምንድን ነው የሚያገለግለው የሚለውን በቅድሚያ እኒህ ኮሜንት ስለተማርን በኮሜንት እያስቀመጥን መሄድ እንችላለን። ኢፍ ኮንዲሽን ለምን ያገለግላል የሚለው ለምሳሌ ሁለት ቁጥሮችን ማወዳደር ሊሆን ይችላል። ሁለት ቁጥር ማወዳደር ለምንድን ነው የሚጠቅመው? የደረጃ ሰንጠረዥ ሲወጣ ሊጎች ላይ ለምሳሌ ፕሪሚየር ሊግ፣ የኢትዮጵያ ፕሪሚየር ሊግ ሊሆን ይችላል፣ ኦር ፕሪሚየራ ሊጋ ሊሆን ይችላል፣ ሴሪያ ሊሆን ይችላል። እነዛ ላይ አንደኛ ይሄ ነው፣ ሁለተኛ ይሄ ነው የሚለው ባላቸው ነጥብ ምክንያት እና ነጥብ እንደዚሁም ጎል ሌሎችም ክራይቴሪያዎች አሉ። በእነዚያ ምክንያት ነው እነዚህን ማወዳደር አለበት። አንደኛውን አንደኛ ሊል የሚችለው ሁለተኛውን ሁለተኛ ሊል የሚችለው ባላቸው ነጥብ በሌሎች ክራይቴሪያዎችም መመዘኛ አማካኝነት ስለሆነ ነው። ስለዚህ ቤዚኩ እዚህ ጋር ነው፣ ማወዳደር መቻል አለበት። ፕሮግራሙ ማወዳደር መቻል አለበት። ለማወዳደር ኢፍ ኮንዲሽን አንዱ ነው፣ ሌሎችም አሉ። ስለዚህ ኢፍ ኮንዲሽን አንደኛው ነው። መርጠን ነው ኤክስኪዩት የምናደርገው። ኢፍ ላይ በጣም ሲምፕል ሎጂክ ነው። ትምህርት ካለ እማራለሁ፣ ካለ ስንል ኮንዲሽናል አደረግ ነው ማለት ነው። ከሌላ አንማርም የሚለው ያስይዘናል። ስለዚህ እስኪ አንድ ፕሮግራም እንስራ ከኢፍ ጋር የተያያዘ ዘ ግሬተር ነምበር ዲስፕሌይ የሚያደርግ እንጻፍ። ስለዚህ ራይት ኤ ፕሮግራም። ኤሲ ፕላስ ፕላስ ፕሮግራም ምን የሚያደርግ ነው? ይሄኛው ኤሲ ፕላስ ፕላስ ፕሮግራም ዊች ሪድስ I'm sorry, which reads two numbers ከኪቦርድ ላይ የሚያነብ መሆን አለበት። And I'm sorry. Okay. And display the larger number ማለት ነው። ስለዚህ ትልቁን ቁጥር ዲስፕሌይ የሚያደርግ ነው የፈለግነው። ራይት ኤ ሲ ፕላስ ፕላስ ፕሮግራም ዊች ሪድስ ቱ ነምበርስ ሁለት ቁጥሮችን የሚያነብ ሪድ ሲል ሲኢንን ነው ማሰብ ያለብን። ሲኢን ሲአይኤን የሚለውን እናስባለን። ዲስፕሌይ ሲባል ደግሞ አውትፑት እንሰጣለን ማለት ነው። እዚህ ጋር ዲስፕሌይ የሚያደርገው ላርጀር ነምበር። እንዴት ነው ላርጀር ነምበር ልናቅ የምንችለው? በኢፍ አማካኝነት ነው፣ አወዳድረን ይሆናል ማለት ነው። ስለዚህ ወደ ፕሮግራሙ ስንሄድ ሁሌም ሃሽ ኢንክሉድ አይስትሪም እናደርጋለን። እዚህ ጋር ያስፈልገናል። የሚያስፈልገን የግዴታ መጻፍ ስላለብን አይደለም። አይስትሪም የሚጠቅመን ሲአውት እና ሲኢንን ለመጠቀም ነው። ሲአውት እንጠቀማለን ለምን? ዲስፕሌይ ስለሚል። ሲኢን እንጠቀማለን ዋይ? ቢካዝ ሪድ ስለሚያደርግ ከኪቦርድ ላይ ማለት ነው። ስለዚህ ሲኢን ሲአውት ኤንድ ለሚባሉት ኤስቲዲ አራት ነጥብ ኤስቲዲ አራት ነጥብ ማድረግ ይኖርብናል። ያን ግን ለማስቀረት ዩዚንግ ኔም ስፔስ ኤስቲዲ እንላለን። ኤስቲዲ የሚጠቅመው አራት ነጥብ ኤስቲዲ አራት ነጥብ እያልን ከፊት ያለውን ለማስቀረት ነው። ስለዚህ ዘ ኔም ኦፍ ዘ ፈንክሽን ሜን ነው። ሪተርን ታይፑ ኢንት ነው። ቦዲ እንከፍታለን፣ የፈንክሽኑን ቦዲ። ፕሮግራሙ ምንድን ነው የሚለው? ሁለት ቁጥሮችን የሚያነብ። ስለዚህ ሁለት ቁጥሮችን አንብቦ ትልቁን ነው ዲስፕሌይ የሚያደርገው ከሁለቱ። ሁለት ቁጥሮችን ለማንበብ ሁለት ቫሪያብል ያስፈልገናል፣ ሁለት ባልዲዎች ያስፈልጉናል። ሁለት ቁጥር ለማንበብ ኤክስ ዋይ እንበለው። ኤክስ እና ዋይ ነው አንብብ፣ ከኪቦርድ ማንበብ አለበት ተባለ። እችን ዩዘር ፍሬንድሊ ለማድረግ ኢንተር ቱ ነምበርስ እንላለን። ሲምፕሊ ዲስፕሌይ ነው የሚሆነው። ከቁጥር ከማስገባት ጋር ምንም የሚያያይዘው ጉዳይ የለም። ስለዚህ ሲኢን ትልና ኤክስ እዛው ኤክስትራክሽን ኦፕሬተር ዋይ ሰማይ ኮለን ኤክስትራክሽን ኦፕሬተር ይባላል። ከሲኢን ጋር ያለው ከሲ አውት ጋር ያለው ኢንሰርሽን ኦፕሬተር ኢንሰርሽን ስትሪም ኦፕሬተር ማለት ነው፣ ወይም ኢንሰርሽን ኦፕሬተር። ኤክስትራክሽን ኦፕሬተር ከሲኢን ጋር ያለው ሁለቱም ተቀበልን ማለት ነው። እዚህ ጋር ከተቀበልን በኋላ ልናወዳድር ነው። ምን እያልን? ማወዳደሪያ ክራይቴሪያዎች፣ ማወዳደሪያ አካሄድ አለ። ኢፍ የሚባለው የዛሬው ቶፒካችን ነው። ኢፍ ኤክስ ግሬተር ዛን ዋይ ግሬተር ዛን ዋይ ከሆነ ሲ አውት ምን እንበል? ኤክስ ኢዝ ግሬተር ልንለው ማለት ነው። ስለዚህ አሁን ያለው ምንድን ነው? ሲ አውት
ዲስፕሌይ የሚሆነው ኤክስ ከበለጠ ብቻ ነው። ከሁለቱ ቁጥሮች ከኪቦርድ የምንቀበላቸው ሁለት ቁጥሮች አሉ። ከእነሱ ውስጥ ኤክስ ከበለጠ ኤክስ ኢዝ ግሬተር የሚል ሜሴጅ እናያለን። ዋይ ቢበልጥስ ምንም አናይም። ዋይ ቢከዝ አልነገርነውም። እንዲህ አድርግ ብለን አልነገርነውም። ከኮምፒውተር ጋር ነው የምናወራው፣ ከሰው ጋር አይደለም። ዛሬ ትምህርት ካለ እማራለሁ ካልን ባይ ዲፎልት ከሌላ አልማርም የሚለውን ወስነናል ማለት ነው። ይሄ ግን ኮምፒውተር ነው። ይሄ ያ የሰው ልጅ የሚያስበው ነው። እዚህ ጋር ኮምፒውተር ነው። ስለ እያንዳንዱ ነገር ኤክስፕሊሲትሊ መጻፍ ይኖርብናል ማለት ነው። ስለዚህ ራን እናድርገው። ይሄንን ነገር ራን ስናደርግ አንድ ኤረር አለ እያለ ነው። ምክንያቱም እዚች ጋር ፋታል ኤረር ኖ ሰች ፋይል ኦር ዳይሬክተሪ ይላል። ምን የሚል አይኦኤስ ስትሪም ነው የሚለው። ምን መሆን አለበት? ስትሪም መሆን አለበት። ስለዚህ አይኦ ስትሪም በትክክል ካልተጻፈ ስፔሊንግ እያንዳንዷን ነገር ያያታል ማለት ነው። አያጠጋጋም። ማጠጋጋት የሚባል የለም። ራን እናድርገው። ራን ስናደርግ ትንሽ ጠብቁን። ራን ኢንተር ቱ ነምበርስ ይላል። ሁለት ቁጥሮችን ስጠኝ እያለ ነው። ብሊንክ እያደረገ ነው። ሁለቱን ልንሰጠው ነው። አምስትን ሰጠውት፣ ከዛ አራትን ሰጠውት። ሁለቱንም ቁጥር የኤክስ የመጀመሪያው የኤክስ ቫሊዩ ነው። ኤክስ ስለሚቀድም ማለት ነው። የኤክስ ቫሊዩ ነው አምስት ቁጥር፣ የዋይ ቫሊዩ አራት ነው። ስለዚህ አምስት ይበልጣል ከአራት፣ ትክክል ነው። ኤክስ ኢዝ ግሬተር የሚል ሜሴጅ እናያለን። ኢንተር ስትሉት ኤክስ ኢዝ ግሬተር የሚል ሜሴጅ እናያለን። እስኪ እናሳንሰው። እችን አዲስ መስመር እንዲያደርግልን እንደ ለመለየት እንዲመቸን ኤንድል እናድርጋት። እዚሽ ጋር ሪተርን ብለን ነበረ። ያው አውቶማቲካሊ ራሱ አድ ስለሚያደርገው ነው፣ ችግር የለውም። ስለዚህ አሁንም ራን እናድርጋል። ቁጥሩን እንቀይረው። ራን አድርገን ቁጥሩን እንቀይረው። ለምሳሌ ሰባት እንበል፣ ይሄን ደግሞ 34 እንበለው። ስለዚህ ሰባት ያንሳል ከ34። የኤክስ ዋጋ ሰባት ነው፣ የዋይ ዋጋ 34 ነው። ስለዚህ ልዩነት ይኖረዋል ማለት ነው። ልዩነት ይኖረዋል። አሁን ምንም ዲስፕሌይ የሚሆን ነገር አናገኝም። ቢከዝ ኤክስ ኢዝ ግሬተር የሚለው የሚወጣው ኤክስ ሲበልጥ ነው። አሁን ግን ዋይ ነው የሚበልጠው። ምንም አይነት አውትፑት አላያቸውም። ይሄኛው ከፕሮሰሱ የሚወጣ ከኮምፓይለሩ ከዚህ ከኤዲተሩ ከአይዲኡ የሚወጣ ነው እንጂ የዚህ አይደለም የሚለውን እንወስዳለን። ስለዚህ አውትፑት የለንም ምንም ነገር። ይህን ነገር ማስተካከል እችኛዋ ኢፍ ብቻ ነች። ኢፍ ኮንዲሽን፣ ኢፍ ኤልዝ አትባልም። ኢፍ ኮንዲሽን፣ ኢፍ ይሄን ማሻሻል አይቻልም? ይቻላል። ምን በማድረግ ኤልዝ ማድረግ እንችላለን። ኤልዝ ብለን መጻፍ እንችላለን ማለት ነው። ስለዚህ ኤልዝ ካልሆነስ ማለት ነው። ካልሆነ ሲ አውት ምን ማለት ይቻላል? እዚሁ ዋይ ኢዝ ግሬተር ማለት ይችላለሁ። አሻሻልኩት ማለት ነው። ስለዚህ ዋይ ይበልጣል ብዬ መጻፍ እችላለሁኝ ማለት ነው። ምናልባት እኩልም ሲሆን ዋይ ይበልጣል ነው የሚለው። ኤክስ ከበለጠ ብቻ ነው ኤክስ ኢዝ ግሬተር የሚለው፣ ዋይ ይበልጣል እያለ ነው። ራን እናድርገው። ራን ስናደርግ ሁለት ቁጥሮችን ስጠኝ አለኝ። ሰባት እና 34 ልስጠው። ዋይ ኢዝ ግሬተር የሚል ሜሴጅ ነው ዲስፕሌይ የሚያደርግልኝ። ዋይ ኢዝ ግሬተር። ዋይ ለምንድን ነው ዋይ ኢዝ ግሬተር ዲስፕሌይ የሚያደርገው? ምክንያቱም ዋይ ስለሚበልጥ ነው። ኤክስ ከበለጠ ይሄን፣ ዋይ ከበለጠ ይሄን። ይሄ ማለት ሴሌክቲቭ ነው ማለት ነው። ወይ እቺን ነው ዲስፕሌይ የሚያደርገው፣ ይሄ ጠቅላላውን ዲስፕሌይ አያደርግም። ስለዚህ ሴሌክቲቭሊ ነው ኤክስኪዩት የሚያደርገው። የፈለግነውን መርጠን ኤክስኪዩት ማድረግ እንችላለን። ይሄን ነገር እስኪ ሻል እናደርገው። ምን በማድረግ ይሄን ነገር ምን በማድረግ ሻል እናደርገው? እቺን ኢኳል ሳይኗን ለመጨመር እንሞክር። ኢኳል ሳይኗን ለመጨመር እንሞክር። ኢፍ እንበለው ድጋሚ እዚሽ ጋር ዋይ ኢስ ግሬተር ኤክስ፣ ግሬተር ዛን ኤክስ፣ ዋይ ከበለጠ፣ ዋይ ከበለጠ ይሄንን አድርግ። እኩል ሲሆኑ አይሰራም ማለት ነው እዚህ ጋር። ስለዚህ ራን እናድርግ። ኢንተር ቱ ነምበርስ፣ ስድስት ሰባት ስናደርግ ዋይ ኢዝ ግሬተር የሁለተኛው ስለሚበልጥ፣ አሁንም ራን አድርገን 89 እና 34 ኤክስ ስለሚበልጥ ኤክስ ኢዝ ግሬተር እንላለን። ራን አድርገን አምስት እና አምስትን ብንሰጠው መልስ የለውም፣ ምንም ነገር የለም። ስለዚህ ይሄንን ኬስ መጻፍ ይኖርብናል። ምን አድርገን ነው የምንይዘው? ኤልስ፣ ኤልስ የሚል እንጽፋለን። ኤልስ ስንል ኤልስ ካልን በኋላ እዚች ጋር ሲ አውት ቦዝ ኦር አይ ሚን ዴይ አር ኢኳል
ኢኳል የሚል መልስ መስጠት እንችላለን ማለት ነው። ስላሽ ኤንድ እናድርገው፣ ያው ነው ኤንድል ስላሽ ኤንድ ማለት አዲስ መስመር ማለት ነው። ኤንድል አዲስ መስመር እንዲሆን ማድረግ ማለት ነው። ስለዚህ ራን ስናደርግ አሁን ሁለት ቁጥሮችን ስጠኝ አለኝ። ሶስት ልስጠው፣ አሁንም ሶስት ልስጠው፣ እኩል ናቸው። ዳያር ኢኳል ምንድን ነው የሚለው ፕሮግራሙ ኤክስ ግሬተር ዛን ዋይ፣ ኤክስ ግሬተር ዛን ዋይ። አሁን አይ ሚን ኤክስ ኢፍ ኤክስ ኢዝ ግሬተር ዛን ዋይ፣ ሁለት ቁጥሮችን ተቀበልን እዚህ ጋር። ኢፍ ኤክስ ኢዝ ግሬተር ዛን ዋይ ኤክስ ኢዝ ግሬተር የሚል ሜሴጅ ዲስፕሌይ ያደርጋል። ኢፍ ኤክስ ኢዝ ሌስ ኢፍ ዋይ ኢዝ ግሬተር ዛን ኤክስ ዋይ ኢዝ ግሬተር። አለዚያስ ሁለት ቁጥሮች ሶስት ኬስ ነው ያላቸው። ሁለት ቁጥሮችን ስናወዳድር የመጀመሪያው ሊበልጥ ይችላል፣ የሁለተኛው ሊበልጥ ይችላል፣ ሶስተኛው ኬስ እኩል ናቸው ሁለቱም ማለት ነው። ስለዚህ ይሄ ኢፍ እና ኢፍ ኤልዝን በዚሁ አይተናል። የሚቀጥለው ላይ ኔስትድ ኢፍ ኤልዝን እናያለን። ኔስትድ ኢፍ ኤልዝን እናያለን። ከዚህ ጋር ተያይዞ ምናልባት እዚህ ላይ ምን ልንሰራ እንችላለን? ግሬድ መስራት እንችላለን። ማርክ ተቀብለን ከዚህ በላይ ከሆነ ኤ አድርገው፣ ከዚህ በላይ ከሆነ ቢ አድርገው የሚል መስራት ይቻላል። ስለዚህ እንደ ኤክሰርሳይዝ እዚህ ጋር ራይት ሲ ፕላስ ፕላስ ፕሮግራም ዊች ሪድስ ማርክ ኦፍ ስቱደንትስ ማርክ ኦፍ ስቱደንትስ ኤንድ ዲስፕሌይ ግሬድ። በቃ ግሬድን ዲስፕሌይ እንዲያደርግ ማድረግ ይቻላል ማለት ነው። ስለዚህ በዚህ ወይ እንድንወስደው ነው የምለው። ምንድን ነው የሚያደርገው? ሲ ፕላስ ፕላስ ፕሮግራም ማርኩን ሲኢን ያደርጋል። ማርክ ብቻ 90 70 80። ከዛ ዲስፕሌይ የሚያደርገው ምንድን ነው? ግሬድ ነው። ኤ ነው፣ ቢ ነው፣ ሲ ነው ማለት ይቻላል። እቺን ኤክሰርሳይዝ ሞክሯት እንላለን። ስላዳመጣችሁን ስለተከታተላችሁ እናመሰግናለን። በድጋሚ ዲስ ኢዝ ኢትዮ ፕሮግራሚንግ ዩቲዩብ ቻናል። ፕሊዝ ሊቭ ዮር ኮሜንት ኤንድ ሰብስክራይብ አድርጉ፣ ላይክ አድርጉ። ጉድባይ።